ጌታ አምላክ ሆይ እናመሰግናለን። አሜን። እናከብራለን። አሜን። ዛሬ አይናችንን ክፈት። አሜን። የመንፈስ ዓለምን እውነታ ሕያውነት አሳየን። አሜን። በኢየሱስ ስም አሜን። የሰይጣን ማንነት የሰይጣን ፐርሰናሊቲ የሰይጣንን ማንነትና ፐርሰናሊቲ ማወቅ አለባችሁ። አጋንንቶች አሉ። በሽታ የተፈጥሮአዊ የተፈጥሮ ስራ ችግር አይደለም። ምንጩ ሐዘን፣ ድህነት፣ ተንኮል፣ ምቀኝነት፣ ፍርሃት፣ ድንጋጤ፣ ሞገስ ማጣት፣ አለመከናወን፣ አለማወቅ፣ ኢግኖራንሲ፣ ጠባብነት፣ ራስ ወዳድነት አጋንንት ናቸው። ገንዘብን መውደድ ሩት አለው፣ ስር አለው። ምቀኛ ባህሪ ሚያዝ ምቀኛ ሰው ስለሆንክ አይደለም፣ አጋንንት ነው። ማወቅ አለብህ። ምክንያቱም ብዙ ሰው ወይ ሃይማኖተኛ ነው ወይ ደግሞ በአይምሮ በሚሆን መንፈሳዊ እውቀት ውስጥ ይሆንና መንፈስን አይረዳም፣ ግን ብልጥ ይሆናል። ብልጠትን መንፈሳዊነት ያረጋዋል። አልፈን ማየት አለብን። መንፈስ ላይ መድረስ አለብን። ማንኛውም ነገር አድጎ አድጎ መጨረሻ ላይ መንፈስ መሆን አለበት። መንፈስ ላይ ካልደረሰ መንፈስ ሆኖ ካልተረዳኸው ምንጩ መንፈስ ነው ካላልክ በባህሪ ለምሳሌ መጽሐፍ ላይ ሲናገር የስጋ ስራ ተብሎ ገላትያ ላይ የተጻፈው ስጋ ነው የሰራው። ምንም ጥርጥር የለውም። ገላትያ መጽሐፍ ምዕራፍ 5 ላይ አውጥተን ማየት እንችላለን። ገላትያ 5 ቁጥር 17 ላይ የስጋ በመንፈስ ላይ መንፈስ በስጋ ላይ ይመኛል፣ እነዚህ እርስ በርሳቸው ይቃወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም። 18 በመንፈስ ብትመሩ ከሕግ በታች አይደላችሁም። የስጋ ስራ ስጋ ነው የሚሰራው። የስጋ ስራ የተገለጠ ነው፣ ኦልሬዲ የሚታይ ነው። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟር፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። የማ የስጋ ስራ ሮሜ መጽሐፍ እያሳደግ ነው። እንሂድ። ጥሩ ነው ማደግ፣ ሐሳብም ላይ መድረስ፣ አይምሮም መጠቀም። የስጋ ስራ ይሄ ስጋ ነው እንትን ነው ብለን ምን ቆመው አይደለም። የስጋ ስራ ሮሜ መጽሐፍ ምዕራፍ 8 ቁጥር 5 ላይ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። ምን ሆነ? ሐሳብ ሆነ። ስለዚህ የስጋ ስራ የተገለጠ ነው። ቅናት፣ አድመኝነት፣ መለያየት፣ ዝሙት፣ ርኩሰት፣ መዳራት፣ ዘፋኝነት፣ ስካር ምናምን ተብሎ የስጋ ስራ ነው ስጋ ነው ብለምትቆመው ሳይሆን
ወደ ምን አድጎ መጣ? ወደ ሐሳብ። እኛውን ሐሳብ ሚለው ላይ ደርሰናል። አው ዝቅ ብሎ ሚለውን ስሙ። ስለ ስጋ ምን ማለት ማሰብ ምንድነው? ሞት ነው። እየሞትን ያለ ነው። ሐሳብ ከሆነ ምን ይሆንን ስለሆነ ነው? የስጋ ስራን እየሰራን ነው ተብሎ ለምን ሰራን ሲባል ስለ ስጋ ምን ስለምን ስለምናስብ። ስለ ስጋ የሚያስብ ሰው ወደ ምን እየሄደ ነው? ሞት ምን ላይ እንደደረሰ ይሁት። ኤፌሶ መጽሐፍ ምዕራፍ 2 ቁጥር 1 እዩት። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ወረዱ ተመላለሳችሁ። ሞት ሚለው ላይ አመጣን። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሞት ከተባለ ሞት ምንድነው ሲባል አለቆችና ምን መናፍስቶች ናቸው። መንፈስ ሚል ላይ ደረሰ። ነገር አድጎ መንፈስ ላይ መድረስ አለበት። ምንም ይሁን የእግዚአብሔር ቃል ብለ የእግዚአብሔር ወንጌል ሐሳብ ብለ እግዚአብሔር ላይ መድረስ አለበት። የስጋ ስራ ብለ የስጋ ሐሳብ ብለ ሰይጣኑ ላይ መድረስ አለበት። ሰይጣኑ ላይ ካልደረሳችሁ ህይወታችሁ አርነት አይወጣም። ነጻነት አትለማመዱም። ምን እንዳለዩት እነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ ያረግን በስጋ ምኞት በፊት እንኖር ነበር። ተመልሶ ማላይ መጣ ስጋ ላይ ወደ ላይ ወሰደኝ። ቁጥር 2 ላይ እዩት ምን አለ? በዚህ ዓለም እንዳሉ ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው ምን መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላለሳችሁ። ስለዚህ አሁን የማስተምራችሁ ስለ ሰይጣን ነው፣ መንፈስ ነው። መጀመሪያ መንፈስ የሚባል ዓለም እመኑ። መንፈስ ክርስትና የጦርነት ህይወት ነው። ጦርነት አለበት። ዳነ አባት ዳ ስለሆነ ብቻ አይደለም፣ አገር ዳ ስለሆነ ብቻ አይደለም፣ መንፈስ ስላለ ነው። የድህነት ስለማትሰራ አይደለም። መስራት አለብህ፣ የታወቀ ነው። ለሰው ሀብቱ ምኑ ነው? ትጋቱ ነው። ግን ስለማትሰራ ብቻ አይደለም። በቀን 16 ሰዓት አገለግል ነበር፣ ግን ምንም ጠብ የሚል ነገር የለም። ፋይናንሻሊ ትግል ነበር። ቤተክርስቲያናችን የፋይናንስ ጦርነት ውስጥ ነበረች። ባዶ ናት፣ ግን በቃል በንግግር በፕሮስፐሪቲ እምነት በማወጅ ጠንካራ ነበር። እንናገራለን፣ እንዲህ እንላለን። አንድ ቀን ግን አይኔ ተከፍቶ መንፈሱን አየሁ። መንፈስ ረገምኩት። ጾም ጸሎት ገባው፣ አጠናው፣ ረገምኩት። ከህይወቴ ላይ ተሸነፈ። ቀጥሎ ያው ህዝብ በተለያየ መልክ ብሬክ ስሩ መምጣት ጀመረ። በተለያየ መልክ
አንዳንድ ሰዎች እግዚአብሔር ሰማይን ከፍቶ ይባርካቸዋል ሲባል ሰማይ እንዲከፍቶ ሊባርከኝ ነው ምናምን ይላል። እቺን ነው መንፈስ መሆኑ ነው አቁምለው በልጣት አይሰራም። መንፈስ የሚባል ነገር አለ። ሰማይን ከፍቶ ይባርካል ሲል ምን ይላል? በጊዜው ለምድር ዝናቡን ምን ይላል? ይሰጣል። ቀጥሎ ደግሞ የጅን ስራ ይባርካል፣ የሰማዩን መዝገብ በላይክ ይከፍታል። አንድ ሰው የሰማይ መዝገብ ሲከፈትለት የእጁ ስራ ይባርካል። ማንኛውም አቅርቦት በጊዜው ምን ይላል? ይመጣለታል። ስለዚህ ሰውየው ሲሰራ ወደ መከናወን ይመጣል ማለት ነው ትርጉሙ። ይባርካል ሲባል ሰማይ ከፍቶ ይባርካል። ሰማዩን እንደዚህ ቀድድ አድርጎ እንዲባርክ ኤክስፔክት አታረግም፣ መጽሐፍም አላለም። ግን ሰማይን ይከፍታል አስራትን ብትከፍል። ሰማይን ከፍቶ ይባርካል ሲል ትርጉሙን ነገረ፣ ትርጉሙን አስቀመጠልህ። በመውጣት ብሩክ ትሆናለህ፣ በመግባት ብሩክ ትሆናለህ። ጦርነት ስትሄድ ታሸንፋለህ። እንዴት እንዳሸነፍክ ብትጠየቅ ኦ የነሱ ሰራዊት ትንሽ ስለሆነ ነው አትልም። አንዳንዴ እጅን ስላነሳ ብቻ ጠላቶች ይሸነፋሉ። እጅ ሲወርድ ጠላቶች ያሸንፈዋል። ስለዚህ መንፈሳዊው ስርዓት ዞሮ ዞሮ በሰይፍክ ውስጥ ቢገለጥም በመንፈሳዊው ኢምፓወርመንት እንደሚገለጥ ግን መታወቅ አለበት። የሙሴ እጅ ከፍ አለም ዝቅ አለም የሚፈጥረው ነገር ከሌለ እንዴት ነው ሙሴ እጁን ሲያነሳ ኢያሱ ጦርነቱን እዛ ያሸንፋል? ሙሴ እጁን ደግሞ ሲያወርድ ጠላት ያሸንፋል። የሙሴ እጅ ውስጥ ምን ስላለ ነው? ዞሮ ዞሮ የኢያሱ ሰረገላ የኢያሱ ሰይፍ ነው። አየ፣ ፍጥረታዊ ለሆነ ሰው መንፈሳዊው ነገር አይታየውም። መንፈሳዊ ነገር ሞኝነት ነው፣ ፍጥረታዊነት ነው ያንን አይምሮ የሚፈጥርባችሁ። አሁንም ስለ መንፈስ እንድታውቁ ነው የምፈልገው። መንፈስ ድምጽ ነው ብለን ስንል መገለጥ ማለታችን ነው እንጂ መንፈስ ዓለም ላይ እጅና እግር አለው። አውሬም ከሆነ የአውሬ ቅርጽ አለው። እቅድ ከሆነም ያሰበ ያቀዳለ ከዚህ ቀጥሎ ይሄ ይሆናል ብሎ ስለማታውቅ በእነሱ ትራፕ ውስጥ ገብተ ትጠላለፋለ፣ ትያዛለ። ወጥመድ ይላል። ወጥመድ የሚያጠምድ ሳይኖር ወጥመድ ከየት ይመጣል? ሰው የመከረ ነው የሚመስል፣ ሰይጣን ነው የሚመክር አንዳንድ ምክር። ምክንያቱም የመጨረሻው የዛ ምክር ውጤት ውድቀት ነው። ከሰንበዲ ፈቃድ ውስጥ ነው የወጣው ማለት ነው። ታቅዶ ነው ማለት ነው የተነገረ። ላንተ ወሬ ነው የሚመስል፣ ነገር ግን እቅድ ስለሆነ ሄዶ የሆነ ቦታ ላይ የዛ ነገር ውጤቱ ይገለጣል። ልክ ውጤቱ ሲመጣ አንተ እንዲያረጉኝ እንዲያሉኝ ትላለ። ኖ እቅድ ነው። እቅድ ካለ ደግሞ ፐርሰን አለ። ፈቃድ የሚባለው እኮ ፐርሰን ነው። ሰይጣን ይገላል ተብሎ ሲጠየቅ ምን ብለህ ነው የምትገምተው? መኪና አደጋ አይደለም? የሆነ ነገር የተዘጋብር በር ከፍተ ስገባ መጋኛ አንገተን አዙሮ ነው። ኩላሊት መም እቅድ ነው። የሞት የበኩር ልጅ የሚባል መንፈስ አለ። አንተን ወደ ሞት ለማድረስ ዝም ብሎ መግደል ስለማይቻል ወደ ሞት ለማድረስ ፕሮሰስ ያረጋል። በሽታ ካጋንንት ነው። ከአባቴ ካልሆነ ካጋንንት ነው። በቃ ኢየሱስ እንደሱ ነው ያለ። አባቴ ያልተከለው አባቴ የማያውቀው ይነቀላል። ድህነት ካጋንንት ነው። እርግማን የሆነ አሟርተውብኝ ነው ብለን ጦርነቱ ራሱ ምን አድርገነዋል?
በግሩፕ እርኩ አርገናል በዚህ በኩል ያሉ ወደዚያ ማርታሉ እነኚህ ደግሞ ያማርቱ እንደሆነ ሲሰማ መሬት ይዘው ዘይት ያፈሰሱ እነሱ ደግሞ ይደግማሉ እነኚህ ደግሞ በርበሬ ይዘው ሚጥሚጣ ያጠኑ ይላሉ ነገሩን አካላዊ ጦርነት አረጉት ማለት ነው እነከሌ ያማርቱብን ጦርነቱ ደግሞ ክርስቲያን ለክርስቲያን ነው ምን ማለት እንደሆነ ልንገር ማማረት እኔ አንድ ሰው ላይ ካማረጥኩበት የሰውየውን አድራሻና ህይወት በእኔ ፈቃድ አልፈው አጋንንቶች እንዲያጠቁት ስሙን እየሰጠው አጋንንትን በርሱ ያወጭኩ ነው ወደርሱ ያወጭኩ ነው ሆሊ ስፒሪትን እየጠራውበት አይደለም ይበተን ስል በታኝ መንፈስ መላከ ነው ማን ነው በታኝ መንፈስ ይታመም ስል የበሽታ መንፈስ ወደሱ እየጠራው ነው ማሟረት መጥራት ይነቀል ስል ነቃይ መንፈስ እሺ ድንገት እንዴ ሰይጣን ነው እንደኛ መንጠራው ልትሉ ትችላላችሁ አዎ ሰይጣን ነው መጠሩት እመኑኝ ሰይጣን ነው መጠሩት በኢየሱስ መጨረሻ ላይ ስላልክ ኢየሱስ እንዳይመስል ሰይጣን ነው መጣራው ተመልከተው ምን እንደሚሆን እኔ ስባርክ ቃሌ ነው መጥቶ ልጥፍ ልጥፍ ይያለ የሚሰራብ ነው ወይን ስባርክ ከቃሌ ኋላ ምን ይንቀሳቀሳል መንፈስ ቅዱስ ማለት የሚባርክ መንፈስ በላይክ ላይ ምን ይላል ባራኪ የሚባል መንፈስ ላይክ ላይ ይመጣል መልካም የሚባለው መንፈስ ፍሬያማ የሚያረግ መንፈስ አንተ ላይ ይመጣል ስባርክክ ዝም ብዬ ወርድ አይደለም ማወጣው ካለበለዚያኮ ምን ይላል የከንቱ ርግማን እንደሚሽዋሽው ጽናጽልና ምናምን ነው ይላል አይደለም ምንድነው ይስሙ ቅጭልቅል ጽናጽልና ኦኬ ጽናጽል ነው ይላል ምን ማለት ነው ድምጽ ብቻ ነው ሪል ርግማንስ ጽናጽል ነው አይደለም ከጀርባው ምን አለ መንፈስ አለ ድምጽ ብቻ መሆን አይችልም ድምጽ ብቻ መሆን አይችልም መንፈስ ያለባቸው ሰዎች ሲያሙላቹ ሲራገሙ መንፈስ ያለባቸው ሰዎች የክፉ መንፈስ ማለት ነው ሲራገሙ ሲሉ ይሰራል እነኛን ሰዎች ሚለይ ጠፍቶ ነው እንጂ የሚለይ ሰው ቢመጣ ነቅሎ ነው የሚያወጣቸው የውነቴንም ነግራችሁ ለምን ብላችሁ ብትጠይቁ መልሱ ቀላል ነው እርግማን የሚይዝለት ሰው ከጀርባው ሰይጣን አለ እንዲሆነ ሰውየው ቸርች ቢጸልዩ ቢጸልዩ መልሳጡ ጠንቋይ ቤት ሄዱና ሆነላቸው እግዚአብሔር ይዘገያል ግን ሰይጣን ይፈጥናል ብለው ለታገሰው እግዚአብሔር መልካም ነው ትግስት ላጣው ደግሞ ፈጣን መልክተኛ ሰይጣን ነው ሁለተኛ እግዚአብሔር ደግሞ የሰዋዊ ባህሪህን ማለት ሰዋዊ ባህሪ ምንድነው ይሄ ምቀኝነት ምናም ስጋጋ አይደል አብሮ የሚሰራው የስጋ ባህሪን እግዚአብሔር ኢምፓወር አያረገም ስለዚህ በስጋ ባህሪ ተነስተው ወ ወ ስትል እግዚአብሔር ዝም ይላል አይሰራም እንዴ ብለ ሰይጣን ጋር ሄደ የስጋ ባህሪን ሆ ስትል የሱ ነው ስለዚህ ማኒፌስት ያረጋል ቶሎ አንገቱን ያዞርልሃል ቶሎ የረከሰውን ገንዘብ ያመጣል ቶሎ እንደዚህ ያረግልሃል ያኔ ምን ትላለ ከጎን ያሉት እከሌን እኮ የነቀለው እነከሌ ጸልየውበት ነው ሲባል ነቀላ የምትለዋ እርግማን በፍጥነት ስትከናወን ሲያዩ የቀሩትም ክርስቲያኖች በግብዝነታቸው ተስበው እንደሚል በሟርታቸው ተስበው ሟርተኝነትን እንደ አንድ መንፈሳዊ ኃይል
መንፈሳዊ ኃይል ብቻ እኮ አይደለም ወገኖቼ ግን መንፈስ ላይ የደረሰ ሰው ነገሩን ይኸውልህ ከቃል ከንግግር አውጥተው ልቃውን ምናል የሥጋ ሥራ ሐሳብ አለና የግድ ምን ላይ መድረስ አለበት ምንጭ አለው ሁሉ ነገር ምንጭ አለው ስለዚህ ምንጩ ነው ጥያቄው ከየት ምንጭ ነው የቀዳኸው እስኪ ያዕቆብ ላይ እንሂድና እንየው ያዕቆብ መልእክት ምዕራፍ 3 ቁጥር 6 አንብቡት ምን አለ አንደበት እስኪ አንድ ላይ እናንብበው አንደበት አንድ ላይ ነው እናነባው አንደበት እሳት ነው አንደበት በብልቶች መካከል አመጸኛ ዓለም ሆኖ ስጋን ሁሉ ያሳድፋልና የፍጥረትን ሩጫ ያቃጥላል በገሃነምም ይቃጠላል ከየት ነው ተጨሮ የሚመጣው የፍጥረትን ሩጫ የሚያቃጥል ምን ምላስ የፍጥረትን ሩጫ ያቃጥላል በርናውት አመድ ያረጋል ሲባል እስኪ ንገረኝ እሳት ያልጫረ ክብሪት ያቃጥላል ከላይ እኮ ተናግሯል ቁጥር 5 ቁጥር 4 ላይ እሳት ምን ትንሽ ሆና ብትጀምር ደኑን ምን ትላለች ታቃጥላለች ክብሪቷ የትጫራለች አለ እዩት ጋነም ምላሴ ክብሪት ነው በል ክብሪት በራሱ ምን መሆን ይችላል ምንም እሳት መሆን ይችላል ክብሪት እሳት አይደለም የሚያቀጣጥለው ይፈልጋል ለማቀጣጠል ደግሞ አንደበትን ምን አለ መጽሐፍ ቅዱሱ ምን አለ አንደበት እሳት ነው ስሙት አንደበት እሳት ነው ከጋነም ይጫራል ተመልከቱት ምን እንደሚል ሞትና ህይወት በምን እጅ ናቸው ኦኬ ምላስ ሞት ነው ምላስ ህይወት ነው ምላስ ወይ ከሞት ወይ ከህይወት ይጫራል እንጂ ምላስ በራሱ ሞትም አይደለም ህይወትም አይደለም ምላስ ወይ ከሞት ይጫራል ወይ ከህይወት ይጫራል ሞትና ህይወት በምላስ እጅ ናቸው የሚወደው ፍሬውን ይበላል ሲል ወይ ሞትን ተወዳለ ወይ ህይወትን ተወዳለ አፍ የተናገረውን እርሱን ተበላዋለ ሰው ከምላሱ ከከንፈሩ ፍሬ ሆዱ ምን ይላል ይሞላል ስለዚህ የተናገርከውን እሱን ተበላዋለ ይውላችሁ ነገር ግን አንደበት ሊገራ ማንም ሰው አይችልም የሚገድል መርዝ የሞላበት ወላዋይ ክፋት ነው ወላዋይ ነው ደብል ነው ቁጥር 9 በእርሱ ጌታንና አብን እንባርካለን ስሙ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች ምን እንላለን በእርሱ ሁለቱንም በእርሱ ኮነ ባንዱ ነው ሁለቱንም ወረዱ የትምርተ ያሳብ እዚ ላይ ስለመመጣበት በስፋት አሁን ማየት መፈልገው ነው ማየው እዩ አዋሪያት የሚያምኑት እንደዚህ ነው ነገር ሁሉ አድጎ መንፈስ ላይ ይደርሳል እዩት ምን እንደሚል ምንጭስ ከአንዳፍ የሚጠጣና የሚመር ውሃ ያመረጫልን ወንድሞች ሆይ በለስ ወይራን ወይንም ወይስ ወይራ በለስን ልታፈራ ትችላለችን ከጨው ውሃ ጣፋጭ ውሃ አይወጣም ሁለት ነገር ከአንድ ቦታ መሆን ምን አይልም ወደ አንዱ ሂዱ ነው ይላል ያለው እዩት ቀጥሎ ከናንተ ጥበበኛና አስተዋይ ማን ነው በመልካም አኗኗሩ ስራውን በጥበብ በየዋህነት ያሳይ ወይ የዋህ ተሆናለ
وينم بلتت هون على السماء نجرجن مرارا كنات ادمينت بلباتشو بينور باتشو اتمكو بونتم لاي اتواشو لمن ييت ابب كلاي يمي ورد اي دلم نجرجن يمدرنو يسجانو يمانو يا أغاننتنو أغاننتنو من دنيا تمرتك حساب زلالم يهونا حساب عدقو عدقو درسو بات قدائيو من دنو منفسنو چرچن يميامس عدقو عدقو درسو بات ينگرو مجرشا منفسنو سوسنيا يميون سو منكات اللبت عدقو عدقو የነገሩ መጨረሻ መንፈስ ነው ቅናት ያለበት ሰው ካለ አድጎ አድጎ የመጨረ የነገሩ መጨረሻ የቅናትክ ለካ መጨረሻው ምንድነው መንፈስ ነው አንተ አይደለም የቀና ያለው መንፈስ ነው መጋደልህ እዚህ ጋር ነው መሆን ያለበት የድህነትክ መጨረሻው መንፈስ ነው ዳሃም ያረግ መንፈስ አለ موغس يماطات مچرشاو منفس نو بهولو اقطاچا بهولو يا نغر مچرشاو منفس نو امنوي منفس نو انيا كريستيان نن سنل كنورمالو حزب يمنلياو مغادلاچن ከደምና ከስጋ ጋር አይደለም አያውንኛ ምን ላይ ደርሰናል ማለት ነው ከስጋና ከደም ጋር ማንጋደል ከሆነ መንፈስ ላይ ደርሰናል ስለዚህ ቆመን መንፈስን ለምሳሌ ዳሃ የሚያረገን መንፈስ ድህነትን እየረገምክ እንደ ፐርሰን ማለት ነው መንፈሳዊ ዓለም እንዳለ እንደሚሰማ ስፍራ እንደሚለቅ እንደሚሄድ አሳያችኋለሁ በደም የድርጅት እንዳለ የሆነ አቅም እንዳለው ያንን ያሰብክ የረገምክ የተቃወምክ ስቴድ ዳቢሎስን ተቃወሙት ከናንተ ምን ይላል ስለሚሽሽ ያንተ አትሞስፌር የሱ ፕሬዘንስ ያለበት ኑሮ መሆን ያቆማል ከተወሰነ ጊዜ በኋላ ሐሳብህም ቢዝነስህም ማደግ ይጀምራል በመድር ላይ ሀብታም እንዲሆን የተመረጠ ሰው የለም የመንፈስ ህልውና ነው ነገሮችን የሚቀይረው ቸርችን እንደዚህ የሚያምሱ ሰዎች አሉ መንፈሳዊ የሚመስሉ ነብይ የሚመስሉ የሆነ ነገር የሚመስሉ ከዛ የሆነ ቦታ ላይ ድው ወብሎ ሲወድቅ ሰው ይደናገጣል ለካ ያምስ የነበረው ምንድነው ሰውየው አይደለም መንፈስ ነው መንፈስ ነው ያምሰ የነበረው ሰውን የማያንጽ ነገር እያደረገ ከሆነ somebody መንፈስ ነው ሰውየው አይደለም በወንድማማች መካከል ጸብን እየሰራ ከሆነ መንፈስ ነው እኛ ግን ጦርነታችንን ከሰውየው ጋር እከሌ ለከሌ እንዲ ብሎ አውርቷል እከሌ ነው እከሌም በለው ኖ ሰውየው ራሱ ነው አስቀምጠ እየተጠቃህ ነው የሆኑ ምኖች አሉ መንፈሶች አሉ አታክ ያደረጉክ ያሉ ለምሳሌ ባዶነት እየተሰማክ ነው ውስጥ ቸርች ላይ ተስፋ ያጣህ ነው አንተም ይመስል ምታየው ምትሰማውም ስብከት ምና እዚህ ጋር ቆሞ ባል ጆሮ ላይ against you ተቃርኖ ይሰራባል ስለዚህው ተስፋን ዲለመልም አይፈልግም ለምን ደጅ ካስወጣክ በሙላት ያገኛል ስለዚህ ተስፋ እንደቆረጠ ሰው ፊል እንድታረክ በተለያየ መልክ የተለያየ ነገር እየፈጠረ ይዋጋል አንዴ ከፓስተሩ ጋራ ገላመጠኝ አስፈልሃል አንዴ ደግሞ እዛ ቸርች አገልግሎት አይሰጡኝም ትላለ ብቻ ግን ፊልም ታረጋው ውስጥ ባዶነት ነው
መድረክ ነው። ያን ጊዜ አንተ ምን ትላለህ? ሰዎች ትላለህ። ነጥቡ ይሄንን ፕሬዘንስ እና ፊሊንግ የፈጠረብህ ምን አለ? መንፈስ አለ። ልክ እኮ ስትቃወመው ድሮ በሌላ መልክ ያየኸው ነገር ያንኑ ነገር መልካም ሆኖ ታይዋል። ያውም እንደዚህ ቸርች መልካም እድል ያለበት ቦታ የለም ትላለህ። አይን ሲከፈት ያ መንፈስ ሲለቅ ማለት ነው። ያ መንፈስ ሲሄድ ያ መንፈስ ካንተ ሲርቅ አቅም ይኖርሃል። ሰላም ይመለሳል። ተስፋክ ይለመልማል። ሰው የሰይጣን ባህሪዎች አሉ። እነሱ ባህሪዎች እየታዩበት ከሆነ ማወቅ አለበት መንፈስ ነው ጉዳዩ። ዝም ብሎ መንገድ አላፊው ምኑ ሚቆጣ ሚገላምጥ ሚጣላ ከሆነ ቆም ብለ ማሰብ አለብህ። ድሮ እጅ ላይ የሚከናወን ነገር በማታውቀው መልክ አንተው ራስ እየሰራኸው ወይ ሞገስ ካጣ ወይ የሆነ ነገር ካለ የሆነ ነገር አለ ማለት ነው። አስደግመውብኝ ነው ካልክ በሌላ ማርኛ መንፈስ ልከውብኝ ነው እያልክ ነው አይደለም? ሌላ ነገር አይደለም። መንፈስ ልከውብኝ ነው። አንተ ጋር ያለው ደግሞ እነሱ ከላኩህ ምን ይላል? ስለዚህ መጋደላችን ከደምና ከስጋ ጋር ስላልሆነ አስበን ያንን ተልኮ መጣ ያልነው ተልኮ የመጣውን ሎሚ አይደለም ተልኮ የመጣውን ዶሮ አይደለም እንዋጋው። ያ ምልክት ነው። ተልኮ የመጣ አጋንንት አለ መንፈስ ላይ ድረሱ። እሱን አጋንንት አስቡት አሳዱት። ይሸሻል። መሸነፉን አውቹ። ህመም ሲሰማ ሐኪም ቤት ሄደ ምንም ከሌለብ ኮንፊውዥን ነው። እንዴት ታመመ? ዶክተር ማገኘው ፍጥረታዊ የሆነ ነገር ከሌለ ሰውነትን ያማል ይደክማል ለሊት ያነቃል አትተኛም እንዲያትልም ወጋን ቀይር። መንፈስ ላይ ድረሱ። ያየሩ ኔታ ነው አትበሉ። የእግዚአብሔር መንፈስ ነው ያለኝ ይበልስኪ የእግዚአብሔር ባህሪ ነው ያለኝ ማለት እንደ ምሳሌያችን የእግዚአብሔር ምሳሌ ነኝ የእግዚአብሔር ምሳሌ ነኝ። አየው ሰውን በመልካችን እንደ ምሳሌያችን ስላለ የሱ ምሳሌ ነኝ። የሱ ባህሪ ነው ያለኝ። ቅንነት ነው ያለኝ። የዋህነት ነው ያለኝ። መልካምነት ነው ያለኝ። ምቀኛ እንደሆንክ ካወቅ አሁን መንፈስ ሚለው ላይ ድረስና ምን ማለት ጀምር መሰለ? የምቀኝነት መንፈስ ከኔ ህይወት ውጣ። ከኑሮዬ ውጣ። ጧት ስትነሳ ሂድ በጌታ በኢየሱስ እቃወማለሁ። እኔ የክርስቶስ ባህሪ ያለኝ ነኝ። ክፉ ከነሱ በተለየ ጊዜ አላወቁም ነበር ይላል። ምን ማለት ነው? ክፉ ሚባል ጠባይ ነው አይደለም? ክፉ ሚለው ክፉ ካንተ ሲለይ አብሮ ነበር ማለት ነው። ፕራክቲስ ያረከው ነበር ማለት ነው። እየኖርከው ነበር። በሆነ ስቴጅ ላይ ካንተ ራቀ ካንተ ተለየ። ይሄንስ ወደ ታሰር እያልክ ዙር አላልኩ። ስፔሲፊክ በህይወትክ ላይ መለቀቅ ያላገኘህባቸው ጉዳዮች አሉ። መፈታት ያላገኘህባቸው ኬዞች አሉ። በነጻነት እንድንኖር ክርስቶስ ነጻ አወጣን ነው የሚለው። ስለዚህ ነጻነት ግቤ ነው ማንነቴ ነው። መጽሐፍ ሲናገር ፍጥረት ከከንቱነት ወጥቶ ከከንቱነት ለምን ፍጥረት ለከንቱነት ተገዝቷል የሚገዛው አለ። ከከንቱነት ወጥቶ ፍጥረት ወደ እግዚአብሔር ልጆች ክብር ምን ነጻነት ለመድረስ ይናፍቃል። እንዴ ፍጥረት ሚናፍቀው ያንተን ፍት አይደለም እኮ የክብር ነጻነቱን ነው። ስለዚህ ነጻነትን ለማወጅ ነጻነትን ለመለማመድ ነጻነትን ለመግለጥ መጋደልህን
ከገዢዎች ጋር አርክ፣ ከአለቆች ጋር አርክ፣ ከስልጣናት ጋር አርክ፣ ከመናፍስ ጋር አርክ መጋደልህን። ሰይጣን ሀብታም ያረጋል ትላላችሁ? እግዚአብሔር ሀብታም አያረግም። ሰይጣን ከሰራ እግዚአብሔር እንዴት አይሰራም? እንደየምንጫቸው ነው የሚሰሩት። እግዚአብሔር ፍቅር ነው ትላላችሁ? ግን የምትጠቀሙት ወይንም ደግሞ በህይወታችሁ ላይ የናንተን ባህሪ ባህሬ ነው የምትሉት የእግዚአብሔር ልጅ ነኝ ያስባላችሁን ወገን አይደለም። ፍቅር ከሆነ እግዚአብሔር ፍቅር ናችሁ፣ እናንተም ፍቅር ናችሁ። ፍቅር ነው መሆን የምትችሉት። ምንጫችሁ ወይንም መንፈሳችሁ ፍቅር ነዋ። የፍቅር መንፈስ በልባችሁ ምን ብሏል? ፈሷል። ስለዚህ ፍቅር ናችሁ። እኔ ፍቅር ነኝ ብለህ ነው መጀመር ያለብህ። ፍቅር እንደሆንክ ነው ማሰብ ያለብህ። የጥላቻ መገለጫ ሆነ ጥላቻ አንተ ውስጥ እንዳለ ጥላቻ እንዳለብህ እንዳልቻልክ መለወጥ ምናምን መታስብ ብቻ ሰው ከሆንክ አንተን እዚህ ጋር አቁምና ጥላቻ የሚባለውን እንደዚህ አቁመው መንፈስ መሆኑን አውቀህ ተቃውሞ እኔ የእግዚአብሔር ልጅ ነኝ፣ ጥላቻ በእኔ ላይ መገለጥ አይችልም፣ የጥላቻ መንፈስ ከኔ ሂድ፣ የበቀል መንፈስ ከኔ ሂድ፣ የቂም የቁጣ መንፈስ ከኔ ሂድ ሂድ ማለት አለብህ። ጸብህን ከመንፈስ ጋር አርክ። ከሰው ጋር መጣላት አቁሙ። በእርግጥ እላችኋለሁ እናንተ ጸባችሁን ከመንፈስ ጋር ብታረጉ ምንጩን ስለምትመቱት ሰው ባካ አይቀየርም። እኛ መንፈስ ነው ይያልን የረገምን እኮ ምንም የሚቀየር ነገር የለም። ሰውየው ራሱ ሊሆን ይችላል። ኖኔ ልንገርክ፣ ምንጩ ከተመታ ሮቶ ይጨርሳል። ሰው ሁሌም ሮቶ ነው፣ ሚሞላው ነገር ነው ያለው። ማረጋጋት ከፈለጋችሁ በህይወት መንገድ ላይ ነገር ማይለወጥ ዘላለማዊ የመሰላችሁ የተጣላችኋቸው በቃ ለነፍስ ግድያ የምትፈለጓቸው ዛሬ ጓደኛችሁ ሊሆኑ ይችላሉ። በተሞላው ሐሳብ ነው ጠላትክ የሆነው። በተሞላው ሐሳብ ነው ጩቤ ይዞ ይዞር የነበረው። ያንን ሐሳብ ሲጥር ቀይ አበባ ይዞ መዞር ይጀምራል። ሮቶ ነው ሰው። ሰው ሮቶ ነው፣ እመኑኝ። ለዚህ ነው እኔ አልናደድም በሰው። የእውነቴን ነው የማወራው። የማረገው አንድ ነገር ነው፣ ርቃለሁ፣ እሸሻለሁ፣ አልፈልግም ብዙ መገናኘት። ለምን? ሰውየው የተሞላ ከሆነ ይተፋብሃል። ስለዚህ ብዙ መገናኘት አልፈልግም። ነገሮች አቅጣጫ ቀይረዋል ካልኩ በቃ ቀይረዋል፣ ርቃለሁ። ግን መናገርም ሰው ነገም የሆነውን አላውቅማ። መንፈስ እንደሆነ ደግሞ ፕራክቲስ አርጌዋለሁ። ፕራክቲስ በዚህ አመት እንኳን ፕራክቲስ አርገነዋል እኮ እንደ ቸርች እንደ አገልግሎት። ሰዎች በብዙ መልክ ተነስተው እንዴት ዝም ይባላል? እኔም መጠፍጠፍ ነው ምናምን ተብሎ ስንት ዛቻ ነበር። ተው ብዬ አስቁሜ ነገሩን በመንፈስ ስናየው ሌላ ነገር ነው። ሰውም አይደለም ውሻ ነው። ስለዚህ ያንን ማንነት ትተን መንፈሳዊ ውጊያ ስናረግ የለም ውሻው። የምሬን እኮ ነው ማወራው። ከሰው ጋር ብንጣላ ግን እስከ ዛሬ እየተጣላን እንቀጥላለን። አሁን ግን የት እንዳለ እንኳን አናውቅም። ምን እየሰሩ እንደሆነ አናውቅም። አናውቅም በቃ ዲሳፒር አረጋ አረጋ አለቀ። መንፈስ ነው ነገሩ ጎበዝ። መንፈስ እንደሆነ እመኑ። ይህንን ስል ደግሞ ከሰው ጋር ያለ ጉዳይ ብቻ አይደለም። ኑሮ፣ ህመምህ፣ ስጋ ላይ አጥንትን የሚበላ ጠባይህ፣ ባህሪክ፣ የኃጢአት ልምምድህ መንፈስ ነው። ከጎን ላለው ሰው
አንተ በጣም ያደግክ ስቴድ ነገር ወደ ምንጩ መድረስ ነው ያለበት በለ አይምሮክ ላይ አትቆም በለ ቤተክርስቲያን በለ ከስጋ ወደ ነፍስ ከነፍስ ወደ መንፈስ መድረስ አለበት ያደግክ ስቴድ ህፃን ክርስቲያን ምንድነው ተብሎ የሚጠራው ስጋዊ ነው አይደለም ይለው በክርስቶስ ህፃናት ስለሆናችሁ ገና ስጋውያን ናችሁ አለ ህፃን ከሆነ አንድ ክርስቲያን ምናዊ ነው ስጋዊ ነው ስጋዊ ነው ማለት ኃጢአታዊ ነው ማለት አይደለም ትርጉሙም ሐሳቡም ንግግሩም ጦርነቱም ሁሉም ነገር ከፍጥረታዊ ነገር ጋር የተያያዘ ነው ከዛስ ባይምሯችሁ መንፈስ ምን በሉ ተለወጡ ክርስቲያን ያደገ ሲሄድ ክፉና ደግ ለመለየት ምን ይታደሳል አይምሮ በቃ አለቀ ትምርት አይምሮ ላይ ጨረሰ አይምሮ ላይ መጨረስ እንችላለን የነፍስ ጉዳይ ብቻ ነው የቃላት ጉዳይ ብቻ ነው ወይስ ፐርሰኖች ላይ መደረስ አለበት ጳውሎስ ምን አለ መንፈሳውያን ሆኑ መንፈስ ወደ መንፈስ አደገ መንፈስ ላይ መድረስ በመንፈስ ተመላለሱ የመንፈስ ዓለም ስርዓት ሆነ ነገር ዋየ ወደ መንፈስ ሌቭል መግባት አለበት ቺን ቃል መንፈስ ሚለውን በአለም ደረጃ አሳይቻችሁ ጨርሳለሁ አንደኛ ቆሮንቶስ ምዕራፍ 2 አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ኖ የመጨረሻ ቁጥር አካባቢ ቁጥር መንፈስን እንድትለዩ ነው ለፍጥረታዊ ሰው ለማ ምን ማለት ነው ፍጥረታዊ ሰው ማለት ነገርን ሁሉ እንደ ኮሚኒስት ማለት ነው ከምን የሚረዳ ከቁስ አካል ከቁሳዊነት የሚረዳ ፍጥረታዊ ሰው ማለት መጀመሪያ የተፈጠረው አዳም ከአዳም ጀምሮ ማለት አይደለም ፍጥረታዊ ሰው ማለት መንፈስ የለም እግዚአብሔር የለም ሰይጣን የለም አጋንንት የለም እምትላቸው ባህሪዎች የራሱ የሰው ነው ነገሮች ተዘራለ ያጭዳለ እንብላ እንጠጣ ነገ እንሞታለን ምናዊ ነው ህይወት ያለችው ከዚህ ፀሐይ በታች ነው ትኖራለ ትሞታለ እግዚአብሔር አለ የለም ሰይጣን አለ የለም ፍጥረታዊ ሰው አንዳንድ ሰው አቲስቶች ማለት እኮ ነው ኮሚኒስት ማለት እኮ ነው ፍጥረታዊ ሰው እንትም ማለት እኮ ነው አይደለም ማንም ሰው ሰው በአጥያት ወድቆ እንደንስሳ ይሄንን ዓለም መኖርያው ያረገ ለምሳሌ ጠቢቡ ሰለሞን ፍጥረታዊ ሰው የከንቱ ነው ከፀሐይ በታች ያየሁት ነገር ሁሉ ከፀሐይ በታች ነው የሚያስበው ፍጥረታዊ ሰው የሙሴ ህግ ፍጥረታዊ ሰው ለምን የዓለም የመጀመሪያ ትምህርት አትያዝ አትክመስ አትንካ የሚሉ ትዕዛዛት ምናዊ ናቸው ፍጥረታዊ ሰው ለምን ስርዓቱ ስጋዊ ነውና መቅደሱ ስጋዊ ነው ወደ ቅድስ የሚወስደው ወደ ሶስተኛው ድርብ ወደ ሁለተኛው ድርብ የሚወስደው ገና አልተመረቀም አየ ፍጥረታዊ ሰው ሲባል ድንገት አንዳንድ ሰው አሁን ያለውን ኮሚኒስት ምናምን ነው የሚለው አይደለም ኑሮ ህይወት ዓለም ነገሮች በአምስቱ የስሜት ዋሳት ይመራሉ ብሎ
ሚያስብ ሰው ፍጥረታዊ ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር የምን ነገር? የመንፈስ ነገር። የመንፈስ ነገር ለፍጥረታዊ ሰው ምንድን ነው? ሞኝነት። እንዲህ ብዬ ልንገራችሁ፣ በሰይጣንና በእግዚአብሔር፣ እግዚአብሔር የሕያዋን አምላክ ነው። ከፍጥረታዊነት ወጥተ ምን እንድትሆን ይፈልጋል? ሕያው እንድትሆን። ሕያው ማለት በእውነተኛው ዓለም እግዚአብሔር ባለበት፣ ሰይጣንም መላእክትም መናፍስትም የሚባለው ነገር ባለበት ዓለም የነቃ የምታይ የምታስብ የምታውቅ ፈቃድን ለመጠቀም የምትንቀሳቀስ እንድትሆን ይፈልጋል። ሕያው እንድትሆን። ሰይጣን ደግሞ ለዛኛው ዓለም እንድትተኛ እንድትሞት መኖሩን እንዳታስብ ይገባችኋል? መኖሩን እንዳታውቅ እንዳትለማመድ እንዳታያቸው እንዳትኢንቮልቭ እንዳታረግ እዛ እንዳትንቀሳቀስ ይፈልጋል ሰይጣን። ስለዚህ ምን ያረጋል? ሰይጣን ፍጥረታዊ ያረጋል። እንድትገባ አይፈልግም። ከገባ ታውቀዋል። ካወቀው አትከተለው። ካወቀው ተሸንፏል። ካወቀው ተሽሯል። መንግስቱ ወድቃለች። እሳት በልቶታል። ጊዜያዊ ዘመን የተሰጠው ከፍርድ በታች ነው። እዛ ከገባክ ምን እንደሆነ ታውቀበታለህ። እንዳታውቀበት ምንድነው የሚፈልገው? እንድትተኛ። የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ምን እንደሚያደርግ ልንገራችሁ። መንፈሳዊ ዓለም ላይ አይናችሁ እንዳይበራ፣ መንፈሳዊ ዓለም የሚባል የለም ብሎ ያጨልምብሃል። በጨለማ የሄደ ህዝብ የት ሄደ? በሞት ጥላ፣ በጨለማ ጨለማ ጀስት ዳርክ። ምንድነው ጨለማ ማለት? እኮ አታይም። ጨለማው አይናቸውን ምን ብለዋል? አሳውሮታል። አሳውሮታል ማለት ለዚህ ዓለም ነው? ለየትኛው ዓለም ነው ጨለማ ያደረገብህ? የትኛውን አይንህን ያሳወረው? ምን እንዳታይ ፈልጎ ነው? መንፈስ አለ ሚለውን እንዳታይ፣ መንፈሳዊ ነገር እንዳትረዳ፣ መንፈስ እንዳይገባ፣ ከመንፈስ ጋር ኮሚኒኬት እንዳታረግ። የልቦናችሁ አይኖች ሲበሩ ምንድን ነው የምታዩት? የመጥራቱ ተስፋ፣ ምን አይነት አገር እንደተዘጋጀልህ፣ የመጥራቱ ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት። አንድ ቀን መንግስተ ሰማይ ስንሄድ ነው እንዴ የምትለው? መንግስተ ሰማይ አይቻለው ነው የምትለው? ተካፍ ያለው ነው። እግዚአብሔር ምን ያህል የከበረ ትሬዠር በመንፈስ ዓለም ኦልሬዲ ኦልሬዲ ይሄውና አለ። እዚያ ጠገብ ኦልሬዲ አለ። ሰይጣን ግን እንዳታይ ይፈልጋል። የኃይሉን ታላቅነት እዚህ በሃይማኖት ውደቅ ተነስ እንድትል ያደርጋል። ልክ አይን ሲከፈት እንዲህ ሯጭ እሱ ነው እሱ ነው። አንተ አይደለህም ሯጭ። እዚህ ፍጥረታዊ ሰው ስትሆን መንፈሳዊውን ዓለም ስለማታይ የውር ድንብር ቦክስ ነው ብለ በዚህ በኩል ነው ስትል ግቡ ያደርጋል። ኢየሱስ ምድር ካየኸው ታየዋል። አየኸው ማለት እሺ፣ ሌባ እቤት ሊዘርፍ መጥቶ አንተ ነህ የምትሮጠው፣ እሱ ነው የሚሮጠው። ቤት ጥለህ ነው ሮጠ የምትሄደው። ዲያብሎስን ተቃወሙት ከእናንተ ምን ይላል? ይሸሻል። እሱ ነው የሚሮጠው፣ እሱ ነው መሸሽ ያለበት። ስለማታዩት አይሸሽም። ሌባ ካላየኸው አይሸሽም። ይሸሻል እንዴ? ሊሰርቅ መጥቶ ሌባ ግንብ ስር እንዲቆሞ ያሳልፋል፣ ያሳልፋል። እንደዚህ ግንብ ስር ቆሞ
ባጠገቡ ታልፋለ ሄደ እንደዚህ ካለፍክ በኋላ ራሱ ድንገት ዞር ብለ ካየኸው ሮጦ ይሄዳል ካየኸው ካላየኸውስ ዳንተ ይመጣል አታክ ያረጋል ሌባ ነው ሰይጣን ሌባ ነው ባህሪው ነው አይናችሁ ሲከፈት ከፍጥረታዊነት ቆጣችሁ እንደማይችላችሁ ያውቃል ዋይ ተቀብታችኋል ከመላእክት በልጣላችሁ የት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል ያ ማንነታችሁን ታውቁታላችሁ ታዩታላችሁ ትለማመዱታላችሁ እሱ ነው ነጥቡ እሱን እንዳታዩ እንዳታውቁ ነው እናንተ እነሱን ጉዳዮች ካገልግሎት ጋር መታያይዙት አገልግሎት አንዱ የማስተኛ ሲስተሙ ሰይጣን ቸርች ቸርች መጫወት ነው አገልግሎት አገልግሎት መጫወት ነው ማስተኛ ነው ሹሩሩ ኛ ኮኳየርን ተተኛል ግን ኳየሩን ባንድ ግር ታቆማል ሰይጣን እጅ ላይ እንዳለክ ያስታውቃል why አንተ ስለ አገልግሎት ነው የምትሟገተው ስለ መንፈስ አይደለም ያው ምን ይለም ከራጁ ስትቆሙ መንፈስ ማይንቀሳቀስ ሆሊ ስፒሪት ባካፕ ማረጋቹ ከሆነ ለምን ትቆማላችሁ ምን ሪዝን አላችሁ ምክንያት አላችሁ እዚህ ጋር ቆመ ስታጸልይ ወይንም ስታስተምር የሰውን አይን የምትከፍት ካልሆንክ ወደ መንፈስ ዓለም ሰውን ማታደርስ ከሆነ በወረፋ የምትቆመው ምን ሆነ ነው ቦታው መንፈሳዊ ነዋ የሚፈልገው መንፈስ ነዋ እሺ ቅባት አካላዊ ነው ወይስ መንፈሳዊ ነው መንፈስ ጸጋ አካላዊ ነው ወይስ መንፈሳዊ ነው እሺ የእግዚአብሔር የሆነ ምትሉትን ስጦታ ሁሉ አካላዊ ነው ወይስ መንፈሳዊ ነው መንፈስ ነው ለዚህ ነው ጳውሎስ መንፈስ ቅዱስን መግለጥ ለእያንዳንዱ እንደ ጥቅም ይሰጣል ጥቅም ነው መንፈስ ቅዱስን መግለጥ ሚገለጥ ነገር አለ ማለት ነው መንፈስ እኔ ስለራሳችሁ ነፃነት ነው ያወራሁት እንደግ ሶስተኛ ክፍል ገብተናል ብለናል በቃ ሶስተኛ ክፍል body soul spirit spirit ላይ መدرس አለበት አሁን ግን spirit ብለን brother spirit ብለን ባክ ሰይጣን ምናምን ኪሩቤል ወድቋል ምና አመድ ነው ምናምን አይደለም እንለው አሁን አርነት መለማመድ አለበት አርነት ነው መለማመድ ያለበት ህይወትህን ጦርነትህን ነገርህን ወደዚህ አርነት ማድረስ አለበት